የድሃሌጅ ዳሪ ክፍል 3 እንደምን ዋልሽ ዳሪ? የቀን ውሌን ማዋየው ላንቺ ብቻ አይደለም? ይኸው ቀን ያየሁትን የሰማሁትን ያደረግኩትን እና ያጋጠመኝን ሁሉ ልነግርሽ መጣሁልሽ። ቆይ ግን አንቺ ምንም አታወሪኝም? እማዬ እኔ በሌለሁበት ምን እንደቸገራት ምን ፈልጋ እንዳጣች አልነገረችሽም? ለነገሩ አንቺ ጭንቀቴን ካዳመጥሽኝ፣ ደስታዬን ከተጋራሽኝ ለእኔ በቂ ነው። ሌላ ሰው እኮ የለኝም። እማማ እንደሆነ ይኸው እህቴ የጠፋች ሰሞን ያለቀሰችበት አይኗ ታውሯል። የተንሰቀሰቀችበት ላንቃዋ ዛሬ ፊደሎችን ተነጥቆ ማውራት ተስኖታል። እኔን እንኳን አታናግረኝም። እኔም በዚህ የመጣ ከማንም ጋር ሳወራ ደስ አይለኝም፣ ከአንቺ ጋር ብቻ። ሌላው ሰው ሲያወራኝ ደስ አይለኝም። ማውራት ግን ጥቅሙ ምንድን ነው? ትርጉሙስ ምንድን ነው? ከእናት ጋር ካላወሩበት ምላስስ ምን ይሰራል? ለአንቺ ግን ምንም ነገር አወራልሻለሁ። ያለሽኝ አንቺ እኮ ነሽ፣ አንቺ ብቻ። የምነግርሽን ሁሉ ስለምትሰሚኝ ለአንቺ ብቻ እነግርሻለሁ። ዛሬ እስካሁን ከቤታችን አልወጣሁም። ቤታችን አልኩኝ? ከበጠስጣሹ መንደራችን ላሉ አንድ የተባረከ ሰው ለሁሉም መደዳ ምግብ አምጥቶልን እኔም ከእማማ ጋር ጥግብ ብዬ ነው የበላሁት። ሌላም የቀረን አለ፣ ለእራታችን ያስቀመጥ ነው። እናማ ዛሬ ምግብ ፍለጋ መንከራት ላይ አይጠበቅብኝም። ዛሬ ቁጭ ብዬ ከአንቺ ጋር ባወራ ደስ ይለኛል። ስለ እማማ፣ ስለ እኔ፣ ስለ ቤተሰቤ፣ ስለ እህቴ፣ ስለ አባቴ፣ ስለ ሁላችንም እነግርሻለሁ። ለአንቺ ስለማልደብቅሽ ማለት ነው። እማ ከአባቴ ጋር በጣም ይዋደዱ ነበር። በልጅነታቸው ይዟት እንደጠፋ ነው እዚህ የቀሩት። እማ ጩጭ እያለው እንደነገረችኝ አባቴ እነሱ ሀገር ላይ አለ የተባለ ሀብታም ቤተሰብ ልጅ ነበር። ግን በተቃራኒ ደግሞ የማዬ ቤተሰቦች መናጢ ድሃ ነበሩ። እናም የድሃ ልጅ እንዳታገባ ይሉት ነበር። ጋሼ ግን አሻፈረኝ ብሎ እማዬን ይዞ ወደ ከተማ ኮበለለ። አሁንማ ሁሉም ተረሳስቷል። አባቴም ሞተ፣ እናቴም ደግሞ ቢያዩት አያውቋትም። ፊቷ ራሱ ልውጥውጥ ብሏል። በሽታና ድህነት ተጫውቶበታል። አይለውጡት የለ እናቴ ተለዋውጣለች። ስለ እናቴ ልንገርሽ፣ ለአንቺም አልነግረው የለኝ። እሷ አባቴ ከሞተ በኋላ ብዙ ነገር ሆናለች። ሁሉ ነገሬን አጣው እያለች ትንሰቀሰቅ ነበር። ቤተሰቤን፣ እናቴን፣ ሀገሬን ጥዬ ኮበለልኩት ለሱ ስል ነው፣ ለሱ ፍቅር ስል ነው። እሱ የሌለበት ኑሮ ምን ያደርጋል? ልጄ ፍቅሬ እኮ ነው እያለች ታነባ ነበር። አሁን ግን ከዓይኖቿ እምባ ይውረድ እንጂ ላንቃዋ ድምፅ ማውጣት አይችልም። ደክሟል እማ፣ ሁሉ ነገሯ ደክሟል። ዓይኗ፣ እግሯ፣ ጆሮዋ፣ ሁሉም። የቀኝ ጆሮዋ ራሱ አይሰራም። ለምን እንደሆነ ታውቂያለሽ? ሁሌ በግራ ጎኗ ነው የምትተኛውና የእርጉም በጥስጣሽ የቤታችን ሸራ ተቀዶ ውሃ ያስገባል ከላይ። ታዲያ ከላይ የሚንጠባጠበው ፍሳሽ ውሃ ጆሮዋ ላይ ዘልቆ ገብቶ አንዱን ጆሮዋን ከጥቅም ውጭ ያደረገው። እኔ ደግሞ ሕፃን ልጅ ነኝ፣ ላሳክማት ራሱ አልችልም። ማውቀውም ዘመድ የለኝ። እማዬም ማንንም ስለማታናግር ማንም በሽታዋንም አያቅላትም። እኔንም ከማንም ጋር አላስተዋወቀችኝም። ዘመድም የለኝም እና ታዲያ እኔ ምን ማድረግ እችላለሁ? ጠዋት ደግሞ ስነቃ እማዬ ደህና ማደሯን ለማወቅ ፊቷን ገልጬ ግንባሯን ስሰማት ፊቷ ሙሉ በእንባ ታጥቦ አይኗ ቀልቶ ተጎሳቁላ ተኮራምታ ተኝታ አገኘዋል። እንባዋ ቁልቁል ጉንጮቿ ላይ መስመሩ የተዘረጋለት ቦይ ይመስል ስም ብሎ ይፈሳል፣ እየጎረፈ ነበር። እጅግ ደነግጥኩኝ። ከሌላው ጊዜ የባሰ የሐዘን ስሜት ፊቷን አደብዝዞታል። አንዳች የመከራ ኩታ የተጫነባት ያህል ተሰምቶኛል። አንዳች ክስተት እንዳለም ልቤ ጠረጠረ። ብጠይቃትም መልስ ስለማትሰጠኝ ከራሴ ጋር መብሰልሰሉን ተያያዝኩት። እማዬ ምን ሆና ነው? ስለ ራሴን ደጋግሜ ጠየቅኩኝ፣ አሰላሰልኩ። ጭራሽ መልሱ ሊመጣልኝ ግን አልቻለም። አንዳች ትውስታ ይሆናል ብዬ አሰብኩና ወደ ሌላ ነገር ሄድኩኝ። ብታይ ቅድም ምግብ የሰጠን የተባረከ ሰው እኔን የሚያክል ልጅ ይዞ ነበር። ልጁ ከመኪና ወርዶ ፊት ለፊታችን ቆሞ እኔን አተኩሮ አየኝ። ልጁ ግን ታድሎ አባት አለው፣ ከአባቱ ጋር ያወራል።
ልብስና ምግብም ይሰጣዋል። አብሬው ብጫወት ደስ ይለኝ ነበር። ግን ደግሞ ከቡቱቱ ቲሸርት ውጪ ለእግሬ መሸፈኛ እንኳን ብጣሽ ጨርቅ የሌለኝ እኔ መናጢ እሱን ከመሰለ ባለጸጋ ጋር መጫወት እሱን ማወረድ ይሆንብኛል ብዬ አፈርኩት። ብቻ የተባረኩ ናቸው፣ ብዙ ምግብ ሰጥተውናል። እማዬን ግን ሳበላት እንደ ሌላው ጊዜ በደንብ አልበላችልኝም። ትንሽ እንዳጎረስኩ ጉርሻይን ገፍትራ ወደ ራሴ አፍ አስጠግታልኝ ተከናንባተኛች። በጣም እንደከፋት ገባኝ። ዳግም እንደገና ማሰላሰል ጀመርኩኝ። ምን አስታውሳ ይሆን? ምን ትዝታ ውስጧን ቆፍሮት ይሆን? አንቺ ጋር ስመጣ ቀኑን ቆጠርኩትና ስጽፈው ለካ ዛሬ ጥር 20 ነው። እኔና እናቴ እና እህቴ ጤና ጣቢያ ሄደን የእህቴ በሽታ የተነገረን ቀን፣ የኑሯችን ፈተና አህዱ ብሎ የተጀመረበት ቀን፣ እህቴ ከዓይናችን ገጽ ከልባችን ደግሞ ፍቅሯን አስቀምጣልን የጠፋችበት ብን ብላ ወጥታ የቀረችበት ቀን፣ የማዬ ፊት ውሃ የፈሰሰበት መስሏል፣ ጎርፍ ያጥለቀለቀው መንደር ሆኗል። ያቺ ብጥስጣ ሸራችን እንባዋ መባቻ አጣ። ይቀጥላል።